ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በዛሬ ቆይታችን እንግዲህ የምናየው ስለ ኦቫሪያን ሲስት ነው። ይህ ስለ ኦቫሪያን ሲስት እንግዲህ ብዙ ሰዎች ሲጠይቁኝ የነበረ የጤና ርዕስ ነው። ዛሬ እንግዲህ ስለ እሱ የሚያሳዩት ምልክቶች እና ምን ምን መፍትሄዎች እንዳሏቸው በደንብ እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። የኦቫሪያን ሲስት ስንል እንግዲህ ይህ ኦቫሪያን ሲስት የምንለው እንቁልጢ ወይም የሴቶች የእንቁላል ማምረቻ የማህፀን ክፍል እሱ ላይ ሲስቶች ወይም እብጠቶች በሚከሰትበት ጊዜ ነው። እነዚህ ጠንካራ ወይም በፈሳሽ የተሞሉ ከረጢቶች በእንቁልጢ ላይ በሚከሰቱበት ጊዜ ይህንን እንግዲህ ኦቫሪያን ሲስት እንለዋለን ማለት ነው። ብዙ ጊዜ እነዚህ እንቁላል በሚመረትበት ቦታ ውሃ ይቋጠራሉ። ያም ማለት እንግዲህ በየወሩ እንግዲህ አንዳንድ እንቁላል ይመረታል ከእያንዳንዱ ኦቫሪ ወይም እያንዳንዱ እንቁልጢ ማለት ነው። እንግዲህ እሱ ከተነሳበት ቦታ ወይም እንቁላሉ ከተነሳበት ቦታ እዛ አካባቢ ሲስት በመስራት ወይም ውሃ የተሞላ ከረጢት በመስራት ይህ የኦቫሪያን ሲስት ሊከሰት ይችላል። ይህንንም ፈንክሽናል ኦቫሪያን ሲስት እንለዋለን። እንግዲህ በአብዛኛው ብዙ ጊዜ የሚከሰተው እሱ አይነት ኦቫሪያን ሲስት ስለሆነ ማለት ነው። እነዚህ እንግዲህ አብዛኛው ጊዜ በጥቂት ወራት ውስጥ ይጠፋሉ ብዙዎቹ። እነዚህ ፈንክሽናል ኦቫሪያን ሲስት የሚባሉት ብዙ ጊዜ በሁለት ወር አካባቢ ሊጠፉ ይችላሉ ማለት ነው። ነገር ግን እነዚህ ካልጠፉ በጊዜ በዚህ ወራቶች ውስጥ ካልጠፉ ውስብስብ እና ለሌሎች ለብዙ እንትኖች ሊያጋልጡ ይችላሉ። አንዳንዴ እነዚህ ይፈነዱና ለራፕቸርድ ኦቫሪያን ሲስት የምንለውን ሊያስከትሉ ይችላሉ። ወይም አንዳንዴ ደግሞ ኦቫሪያን ሲስት እንደዚህ በራሱ ላይ እንዲዞር እና እንዲቋጠር ያደርጋሉ። ይህም ኦቫሪያን ቶርሽንን ሊያስከትሉ ይችላሉ ማለት ነው። ስለዚህ በጊዜ ካልታከመ አንዳንድ ጊዜ ለውስብስብነት ችግር ሊያጋልጥ ይችላል። ግን አብዛኛው ጊዜ ኦቫሪያን ሲስቶች በራሳቸው የመዳን እድላቸው በጣም ከፍተኛ ነው ማለት ነው። በአብዛኛው ጊዜ እንግዲህ በመውለድ እድሜ ክልል ውስጥ ላሉ እነሱም ከ15 እስከ 50 እድሜ ክልል ውስጥ ባሉ ሰዎች መካከል እንግዲህ ሊከሰት ይችላል። ብዙ ጊዜ የሚከሰተው በዛ እድሜ ክልል ያሉ ሴቶች ላይ ነው። ያ ማለት እንግዲህ እንቁላል ሁሌ የሚያመርቱ ከሆነ በዛች እንቁላል ከተመረተበት ቦታ ላይ እነዚህ ከረጢት ወይም ፍሉድ የተሞላ ወይም ፈሳሽ የተሞላ ጠንካራ ከረጢት የመፈጠር እድሉ ከፍተኛ ስለሆነ ብዙ ጊዜ እንግዲህ የወር አበባ የሚያዩ ሰዎች ላይ ነው ሊከሰት የሚችለው ማለት ነው። ምልክቶቹም እንግዲህ በአብዛኛው ጊዜ ምልክት ላያሳይ ይችላል። ግን ምልክት ካሳየ የወር አበባ መዛባትን ሊያስከትል ይችላል። ህመሙም ደግሞ እነዚህ የጀርባ ህመም በዳሌ አካባቢ እና እነዚህ በጎን ጎን ወይም በኩላሊት አካባቢ የህመም ሊያስከትል ይችላል ማለት ነው። ሌላኛው ደግሞ በግብረ ስጋ ግንኙነት ወቅትም እንደዚህ ህመሞች ሊከሰቱ ይችላሉ ማለት ነው። ሌላኛው ደግሞ እነዚህ የማቅለሽለሽ፣ የማስታወክ ወይም እነዚህ የተቅማጥን ሊያስከትሉ ይችላሉ ማለት ነው። እነዚህ የአንጀት እንቅስቃሴን መቀየርን ሊያመጡ ይችላሉ ማለት ነው። ምርመራው እንግዲህ በአንደኛ እና በዋነኛነት የምንመረምረው ያው ዶክተሮቻችሁ ፊዚካሊ ነክተዋችሁ ህመሙ የቱ ጋር እንዳለ ሊያዩ ይችላሉ። ግን ዴፊኒቲቭሊ ዲያግኖስ የምናደርገው በሆድ አልትራሳውንድ ነው፣ ወይም በሆድ እና በፐልቪስ አልትራሳውንድ ማለት ነው። ያም እንግዲህ እዚህ ምስል ላይ እንደምታዩት እንደዚህ በፍሉድ ወይም እነዚህ ጥቁሩ ማለት በፍሉድ የተሞላ ሳክ ነው ማለት ነው። ስለዚህ እነዚህ በፍሉድ የተሞላ ሲስቶች በአልትራሳውንድ በሚገኙበት ጊዜ ይህንን ኦቫሪያን ሲስት ወይም በእንቁልጢ አካባቢ የወጣ በፍሉድ የተሞላ ከረጢት እንደዚህ አይነት ሊኖር ይችላል ማለት ነው ብለን ዲያግኖስ ማድረግ እንችላለን ማለት ነው። ስለ ሕክምናው ስናወራ እንግዲህ በአብዛኛው ጊዜ ቅድም እንዳልነው እነዚህ ኦቫሪያን ሲስቶች በራሳቸው የመጥፋት እድላቸው በጣም ከፍተኛ ነው። ለምሳሌ በሁለት ወር ውስጥ ሊጠፉ ይችላሉ። ነገር ግን የማይጠፉ ከሆነ በተለያዩ ሕክምናዎች ማከም እንችላለን ማለት ነው። ለህመሙ እንግዲህ ብዙ ጊዜ ለጊዜያዊ መፍትሄነት የሚሆን የህመም ማስታገሻ መድኃኒቶችን መስጠት እንችላለን። ለምሳሌ እንደዚህ አይቡፕሮፊን ያሉ መድኃኒቶችን። እነሱ ማይሆኑ ከሆነ ደግሞ አንዳንድ ጊዜ እነዚህ ሞቅ ያለ ውሃ ሆድ አካባቢ ማድረግ፣ እነዚህ እንግዲህ ሆት ባግ የምንላቸው ናቸው። እንግዲህ ሆት ወተር ባግ የምንላቸው ወይም ቦትል ሆት ወተር ቦትል የምንላቸው ናቸው። እነዚህን እንግዲህ ብዙ ጊዜ የወር አበባ ህመም በሚታያቸው ጊዜ ብዙ ሴቶች ወዳቸው አካባቢ ይህንን በለብ ባለ ውሃ ሞልተው ያደርጋሉ። ይህም እንግዲህ የፐልቪስ አካባቢ ወይም በዳሌ አካባቢ ያሉትን ጡንቻዎች እንዲላሉ እና እንደገናም ደግሞ ህመሙ እንዲቀንስ የደም ስርጭት በደንብ እንዲሰራጭ ያደርጋል። በዚህ የተነሳ ህመሙ ሊቀንስ ይችላል ማለት ነው። ሌላኛው እንግዲህ በኪኒን መልክ እንግዲህ የወሊድ መከላከያ
20 ኪኒኖች እንሰጣለን። ያ ማለት እንግዲህ እነዚህ በየወሩ የሚለቀቁት እነዚህ እንትኖች እንቁላሎች እንዳይለቀቁ በማድረግ እንግዲህ ከተለቀቁ ነው እንግዲህ ብዙ ጊዜ ፈንክሽናል ሲስቶች እነዚህ በእንቁላሉ ከቦታ ተነስቶ በሚለቀቅበት ጊዜ እዛ አካባቢ እንደ ሲስት ወይም ሊከሰት የሚችለው ማለት ነው። ውሃው እንትኑ ሶሪ እንቁላሉ ከተነሳበት ቦታ ላይ ውሃ የቋጠረ ሲስት ወይም ከረጢት ሊከሰት ይችላል ማለት ነው። ስለዚህ እንቁላሉ እንደ በየወሩ እንዳይለቀቅ ማድረጊያ መንገድ ነው እነዚህ የወሊድ መከላከያ ኪኒኖችን መጠቀም ማለት ነው። ስለዚህ ይሄም አንዱ መፍትሄ ነው። እነሱ የማይቻል ከሆነ ግን እነዚህ ቀዶ ሕክምና ሊከሰት ሊደረግ ይችላል ማለት ነው። የቀዶ ሕክምና ያም እንግዲህ የሚሆነው በሲስቶቹ እነዚህ በከረጢቶቹ ትልቀት፣ እንደገና ደግሞ የሆድ መንፋት ካስቸገሩ፣ እንደገና ህመሙ ደግሞ በጣም እየከፋ የሚመጣ ከሆነ እነዚህ የቀዶ ጥገና ሕክምናዎች ሊደረጉ ይችላሉ ማለት ነው። ስለዚህ እነዚህን ማድረግ ልናክማቸው እንችላለን ማለት ነው። የኦቫሪያን ሲስቶች ወይም የእንቁልጤ አካባቢ የሚከሰቱ እነዚህ በውሃ የተሞሉ ከረጢቶችን በዚህ መንገድ ልናክም እንችላለን ማለት ነው። ውድ ተመልካቾቼ ይህ እስከዛሬ እስካሁን ስለተከታተላችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ኮመንት ሴክሽኑ ላይ ሌላ ምን አይነት ቪዲዮ እንድሰራላችሁ የምትፈልጉትን እንደገናም ደግሞ ጥያቄዎቻችሁን ማቅረብ ትችላላችሁ። ለሌሎችም ደግሞ ሼር በማድረግ ይሄ መረጃ ይጠቅማቸዋል ለምትሉት ሰዎች ማጋራት ትችላላችሁ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ መልካም ጊዜ።